ጤና ይስጥልን ተመልካቾች፣ ከፕራይም ሚዲያ አቤት ጉዳዮች ፕሮግራማችን ወደ እናንተ መድረሱን ጀመረ። በዛሬው የፕራይም ጉዳይ ፕሮግራማችን ደግሞ ከብሔራዊ የደህንነት ምክር ቤት የተሰጠውን መግለጫ መነሻ አድርገን በመግለጫው ውስጥ የተካተቱ ዋና ዋና ነጥቦችን እንደዚሁም አገራዊ የጸጥታ ጉዳዮችን እናነሳበትን ፕሮግራም ወደ እናንተ ለማድረስ ተዘጋጅተናል። የዛሬውን ፕሮግራም ወደ እናንተ በማድረስ ደግሞ እኔ ተስፋ አባተና ባልደረባዬ አለማየሁ ኃይለማርያም እዚህ ስቱዲዮ ተገኝተናል። አለማየሁ እንኳን ደህና መጣ። እንኳን ደህና ቆየ። ዛሬ እንግዲህ ሰሞኑን የወቅታዊ ሀገራዊ የደህንነት ጉዳዮች ላይ የደህንነት ምክር ቤት ውሳኔዎችን አሳልፎ መግለጫም ሰጥቷል እና መግለጫው ትንሽ ጠንካራ ያለ የተለያዩ ሀሳቦችም ያሉበት ስለሆነ በዚህ በአቤት ጉዳይ ፕሮግራማችን ብናየው ብለን ወደን ወደ ተመልካቾች ለማድረስ ተዘጋጅተናል። እንግዲህ በርከት ያሉ ሀሳቦች አሉት። በተለይ የተለያዩ ትግስቶች፣ የተለያዩ የማስታመም ሁኔታዎች የነበሩበት አጠቃላይ በሀገሪቷ ውስጥ እዚህ መዛም እየተፈጠሩ ያሉ ግጭቶች እዚህ መዛም እየተፈጠሩ ያሉ ሰላምን የሚያወቁት ተግባራት ምን ያህል ፈተና እየሆኑ መምጣታቸውን የሚያሳይ መግለጫ ነው። በዚህ መግለጫ እንግዲህ በተለይ እንደሚታወቀው ብሔራዊ የደህንነት ምክር ቤቱ ከህግ አስከባሪ አካላት፣ ከፌዴራል ፖሊስ፣ መከላከያ፣ ብሔራዊ መረጃና ደህንነት እንደዚሁም የክልል ርዕሰ መስተዳድሮች ሁሉ አባል የሆኑበት በጠቅላይ ሚኒስትሩ የሚመራ ብሔራዊ ምክር ቤት ነው። ይሄ ምክር ቤት እንግዲህ የተለያዩ ውይይቶችን ካደረገ አገራዊ የደህንነትና የጸጥታ ጉዳዮችን ከገመገመና ከዳሰሰ በኋላ ነው ይህንን መግለጫ ያወጣው። መግለጫው እንግዲህ በጣም የኢትዮጵያ ታሪካዊ ጠላቶች አሁንም ኢትዮጵያን ችግር ውስጥ ለመክተት አሁንም ኢትዮጵያን ለማፍረስ እየተንቀሳቀሱ መሆናቸውን በተለይ ደግሞ የእነሱን ሀሳብና አላማና ተልእኮ ተሸክሞ ደግሞ የእነሱን ሀሳብ የሚያስፈጽም ሀገር ውስጥ ያለ አካል መኖሩንም ይሄ ችግር በጣም በስፋት እየተስተዋለ ስለመጣ መንግስት የተለያዩ እርምጃዎችን ለመውሰድ የሚገደድበት ሁኔታ መኖሩንም ያመላከተ መግለጫ ነው ሰሞኑን ያወጣው። ይሄ መግለጫ ትንሽ ለየት ያለ ነው። ከወትሮ ከሚወጡት መግለጫዎች ከዚህ በፊት የሚወጡ ሲወጡ የነበሩት ለስለስ ያሉ ምንም አብዛኛውን ጊዜ ትኩረት ወይ ደግሞ አላማውን አድርጎ የሚወጣበት ቦታ አለው። ነገር ግን የኛው ትንሽ ጠንከር ያለ መግለጫ እንደሆነ ከመግለጫው ማየት ይቻላል። እንግዲህ ከነዚህ ከመግለጫው አንጻር የተለያዩ ጠላቶቻችን አንተም ቀደም ብለን እንዳነሳው ከዋና ተብለው ታሪካዊ ጠላቶች ተብለው ከተፈረጆች ተፈረጀው እና ከዚህ ከተፈረጀው ታሪካዊ ጠላቶች ጎን ለጎን ደግሞ ሌሎች ጠላቶችም ተጨማሪ ሁለት ጠላቶች አሉ። አንድ ላይ ሶስት ጠላቶች ናቸው ብሎ ነው የሚያስቀምጠው መግለጫው። እንግዲህ አንደኛው የታሪካዊ ጠላቶች ከነሱ ጎን ተላላኪ ተብለው የሚጠሩት እነሱ ሁለተኛዎቹ ናቸው ተላላኪ ሆነው ለነዚህ ለታሪካዊ ጠላቶች እየተላላኩ የነሱ አጀንዳ ተልኳችን የሚያስፈጽሙ የሚላላኩ አገርን የሚያሸብሩ እንዲሁም ደግሞ ለገንዘብና ለግል ጥቅማቸው ሲሉ የሚሯሯጡ በትንሽ ርፍራፊ ገንዘቦች ሀገርን የሚሸጡ የሀገርን ሉዓላዊነት አሳልፈው ለጠላት የሚሰጡ ሀገር እንድትፈርስ ከታሪካዊ ጠላቶች ጋር በትኩረት የሚሰሩ እነሱ ናቸው ሁለተኛዎቹ። ሶስተኛዎቹ ተብለው የተፈረጁት ደግሞ ባለማወቅ የነዚህን የታሪካዊ ጠላቶችንና እንዲሁም ደግሞ የተላላኪዎችን መልእክትና ተልእኮ ተቀብለው ብቻ የሚበትኑ እነሱ ደግሞ ሶስተኞቹ ናቸው ብሎ ነው የሚያስቀምጠው ይህ መግለጫ። ሶስተኞቹ በቁም ነገር ሳይወስዱ ዝም ብሎ የተነገራቸውን የሚበትኑ በማወቅም ባለማወቅም በተለያዩ ሚዲያዎችም የሚያወሩ የሚበትኑ አሁን ብለውም ሄደው ለጓደኛ ከጓደኛ ለጓደኛ ያሉ የበታተኑ የሚሄዱ ነገር ግን እነሱ የሚበትኑት ኢንፎርሜሽን ወይ ደግሞ እነሱ የሚበትኑት ሀሳብ ህዝብን እንደሚጎዳ ሀገርን እንደሚጎዳ በትኩረት ሳያጤኑት አይሰጸቱም ማለት ነው። ነገር ግን ድርጊቱ ህዝብ እንደሚጎዳ ሀገርን እንደሚጎዳ ካዩ በኋላ ደግሞ ድርጊቱ ከተፈጸመ በኋላ የሚጸጸቱ እነዚህ ደግሞ ሶስተኞቹ ናቸው ብሎ ነው የሚያስቀምጠው። እና በአጠቃላይ ሶስት ጠላቶች ናቸው። እነዚህን ሶስት ጠላቶች ከነዚህ ሶስቱ ሁለቱን ነው በትኩረት መስራት ያለብን፣ እነሱ ላይ መስራት አለብን ይላል መግለጫው። ምክንያቱም የመጀመሪያው ኦልሬዲ አንድ ታሪካዊ ጠላት ሆኖ እነሱ ተፈረጀዋል እና ነገር ግን እነዚህ ሁለቱን ደግሞ በትኩረት ሊሰራባቸው ይገባልና ጥንቃቄዎች የሚያስፈልግ እንዴት እርምጃ መወሰድ እንዳለበት ከዚያ ውጭ ደግሞ እንዴት ማኔጅ መደረግ እንዳለበት ይሄ ድርጊት ወይ ደግሞ ይሄ መግለጫ ሲወጥ ከወጣ በኋላ እንዴት ነው ተፈጻሚነቱ የሚለውንም የሚታይበት ይሆናል ማለት ነው። አዎ፣ በተለይ ውል አልባና ባይተዋር የሚላቸው ብሎ ይገልጻቸዋል። እነዚህ ሁለት ከታሪካዊ ጠላቶች ሀሳቦችን ተቀብሎ
ቀደም እንዳልከው ባለማወቅ የሚያሰራጩትም እንደዚሁም የነሱ ሐሳብ ተሸካሚ ሆኖና ዋንኛ ለማስፈጻሚ ተላላኪዎቻቸው ሲገልጻቸው ታሪካዊ ጣላትን ያው ታሪካዊ ጣላት ስለሆነ ሁልጊዜም ተጠነቀቀዋል። ሁልጊዜ ከዛ የሚመጣውን ሐሳብ ተከታተለ እርምጃ ለመውሰድም ለመከታተልም ይቻላል። ነገር ግን እነዚህ ወገኖች ግን የነሱን ሐሳብ ተቀብለው የሚያስተላልፉ የነሱን ሐሳብ ተሸክመው አላማቸውን የሚያስፈጽሙትን ግን ለመከታተል በጣም አስቸጋሪ ነው። ሁልጊዜ ላይች ላይ ሆነው ችግር የሚፈጥሩ ናቸው በሚል ነው መግለጫው የሚያስቀምጠው። ስለዚህም መላው ህብረተሰብ፣ መላው ዜጋ፣ የሃይማኖት አባቶች፣ ሁሉም የህብረተሰብ ክፍል ከመንግስትና ከጸጥታ አስከባሪው ኃይል ጎን በመቆም ልንከላከላቸው በጋራ እንደሚገባ ህብረተሰብ ውስጥ ሆነው ህብረተሰብ ውስጥ መሽገው አጠቃላይ ዓላማቸውን ለማስፈጸም የሚንቀሳቀሱና እኩይ ተግባራቸውን የሚረጩ ኢትዮጵያን አገር ለማፍረስ የሚንቀሳቀሱ ስለሆነ መላው ህብረተሰብ፣ መላው ዜጋ እነዚህን ከመንግስት ጎን ሆኖ ከጸጥታ አካሉ ጎን ሆኖ ሊከላከል እንደሚገባ በመግለጫው በስፋት ተነስቷልና መግለጫው ሲያስቀምጥ በለውጥ ጎዳና ላይ በመጓዝ ዲሞክራሲን የሚገነቡ ሀገራት ሁለት ዋና ዋና ጫፍ ላይ ያሉ ፈተናዎች እንዳሉባቸውም ያነሳል። አንደኛው የዲሞክራሲ ባህል መገንባት ራሱ ባህሉን ማለማመድ የዲሞክራሲ ባህል መገንባት አንድ ትልቅ ፈተና አድርጎ የሚያነሳበት አለ። ሌላው የሀገርና የህዝብን ሰላምና ደህንነት ጠብቆ እርምጃዎችን ማስከበር ደግሞ ሌላኛው ሐሳብ አድርጎ ያነሳል። ይሄ ከዲሞክራሲ ባህል መገንባት ጋር ተያይዞ በተለይ ዲሞክራሲን ያልተለማመደ ዜጋ ያለበት ዲሞክራሲን መብቱን ብቻ የሚጠይቅ ግዴታውን የማይወጣ ህብረተሰብ ክፍል እየበዛ በሄደ ቁጥር ዲሞክራሲ ስርዓትን ስር ማስያዝና መሬት ማስረገጥ በጣም አስቸጋሪ እንደሆነ ይታወቃል። በአጠቃላይ ዲሞክራሲን መብቱን ያላግባብ የመጠቀም ትንሽ መብት ሲሰጠው ያንን እያሰፉ ህዝብና መንግስትን አጠቃላይ አገር ነው ዳደጋ ላይ የሚጥሉ ነጻነትን ለጥጦ ሄዶ ነጻነቱን ከአቅም በላይ እንትን በማድረግ ግን ግዴታና ኃላፊነትን ባለመወጣት ደግሞ የተለያዩ ወንጀሎች ሲፈጸሙ እናያለን። የተለያዩ ሁኔታዎች አንዳንዴ እንደውም ሲነሳ በተለይ አንድ ጊዜ ኦቦ ለማ መገርሳ ሲያነሱ የነበረውን በጣም ማረሳው ነገር አለ። ጭቆናን ከላያችን ላይ ለማስወገድ በጣም ለፋን ተሳካልን፣ አሁን ደግሞ ነጻነትን የምንሸከምበት ደግሞ ጫንቃጣን ሲሉ ነበር። እና ነጻነትን ያላግባብ ልጠቀመው ካልክ ወደ አደጋ ነው የሚወስደው። እዚች ሀገር ላይ የነበረው ጨቋኝ ስርዓት ምን እንደሆነ ይታወቃል። ያ ጨቋኝ ስርዓት በወጣቶች ሁሉም ክልሎች ውስጥ ባሉ ወጣቶች፣ በኢትዮጵያውያን ዜጎች የጋራ ትግል እንደተወገደ ይታወቃል። ያ ስርዓት ተወግዶ ደግሞ የተሻለ አገር ለማገልገልና ዜጎችን ተጠቃሚ ለማድረግ የሚመጣውን ነጻነት ደግሞ መሸከም የማንችል ከሆነ ሁልጊዜ በነጻነት ጎዳና ላይ ስንሄድ ኃላፊነትና ግዴታችንን መብትና ግዴታችንን ለይተን የማናውቅ ከሆነ የራሳችንን ነጻነት ብቻ እየጠቀምን የሌሎችን ውሎ የመግባት የመንቀሳቀስ የሌሎችንም ነጻነት ማናከብርና ማንቀሳቀስ ከሆነ ነጻነትን ብቻ መያዝ ከሀሳብህም አያደርስህም፣ እንደገና ጥፋት ነው የሚሆነው። ስለዚህ ነጻነትን የሚሸከም ራሱ የሚያስተውል ሰውነት ያስፈልጋልና ከዛ አንጻር የዲሞክራሲ ባህልን መገንባት ራሱ ዲሞክራሲ ከዲሞክራሲነት አልፎ ባህል እንዲሆን አንድ ነገር ባህል ሆነ ማለት ሁሉም ሰው ያደርገዋል ማለት ነው። ስለዚህ ዲሞክራሲ በዛ ደረጃ እንዲደርስ ማድረግ ፈተና መሆኑን ያነሳል። የሀገርና የህዝብን ሰላምና ደህንነት በጥብቅ እርምጃዎች ማስከበር ደግሞ ዜጎች በሰላም ወጥቶ የሚገቡበት ሁኔታ መፍጠር፣ ዜጎች ሰላማቸው እንዲረጋገጥ ማድረግ፣ ዜጎች የትም ቦታ ተዘዋውሮ የመስራት መብታቸው፣ የፈለጉት አካባቢ ሄደው የመኖር መብታቸው፣ የፈለጉትን ነገር የማድረግ በፈለጉት ሰዓት ወጥቶ የመግባት መብታቸውና የመኖር ህልውናቸውን ማረጋገጥ መንግስት ሌላው ፈተና የሆነበት ሁኔታ መሆኑን፣ ይሄ ደግሞ በአንድ በለውጥ ጎዳና ላይ እየተጓዘ ያለ ሀገር የሚያጋጥመው ፈተና መሆኑን ይሄ ሰነድ በስፋት የሚያነሳው ነገር አለ። ሁለቱን በሚዛናዊነት ማከናወን ደግሞ የእያንዳንዱ ዜጋ ኃላፊነት እንደሆነ ያነሳል። የዲሞክራሲ ባህልን መገንባት እንደዚሁም በሰላም ወጥቶ የመግባት በነጻነት የመንቀሳቀስ በዲሞክራሲያዊ መንገድ የመሄድ ሁኔታዎችን ማረጋገጥ ደግሞ የሁሉም ዜጋ፣ የሁሉም ተቋማት፣ የፖለቲካ ፓርቲዎች፣ የሁሉም የህግና የጸጥታ ተቋማት ህገ መንግስታዊ ታሪካዊ ኃላፊነት እንዳለባቸው የጸጥታ አካላትም ያነሳል። አሁን አንዳንድ የጸጥታ አካላት ራሱ በተለይ ክልሎች አካባቢ ከራሳቸው ብሔር ጋር ራሳቸውን የመለጠፍ ግርግሮችም የተለያዩ ግጭቶች ሲነሱ ከአንዱ ብሔር ጋር በመሆን አንዱን ብሔር ለማጥቃት የሚደረግ በጸጥታ አካላት ውስጥ ያለ ራሱ እንቅስቃሴ አለ። ስለዚህ ህገ መንግስታዊ ኃላፊነታቸው የተቋቋሙበት ማንኛውንም ዜጋ መጠበቅ
የተቋቋመበት ክልል ውስጥ ያለውን ሁሉን ብሔር ብሔረሰብ ጠብቆ በሰላም እንዲወጣ እንዲገባ ማድረግ ሰላማዊ እንቅስቃሴ ማረጋገጥ ነው። ነገር ግን የጸጥታ አካላት አስፈጻሚ አካላት ውስጥ ራሱ የብሔር ምሽጎች እየተፈጠሩ አንዱ ብሔር ካንዱ ጋር የሆነ ነገር ግጭት የሚመስል ነገር ሲነሳ ራሳቸውን ከሚፈልጉት ብሔር ጋር ያጣበቁ የተቋቋመበትን ዋነኛ ዓላማ የሚሰጡበት ሁኔታ ስላለ በዚህ መግለጫ እነዚህ ተቋማት ህገ መንግስታዊ ኃላፊነታቸውን በትክክል እንዲወጡ ማስጠንቀቂያ መሰል ሐሳብም እየሰፈረበት ነው። አጠቃላይ ፓርቲዎችም በተለይ በእንዲህ አይነት የለውጥ ሂደት ውስጥ ባለ ሀገር ፖለቲካ ፓርቲዎች በጣም ቁርጠኛ መሆን እንዳለባቸውና በጣም ያለውን የለውጥ ሂደት በመደገፍ ረገድ በማሻገር ረገድ የራሳቸውን ኃላፊነት መወጣት እንዳለባቸው ያስቀምጣል። የሃይማኖት ተቋማት እያንዳንዱ ዜጋ ደግሞ እንደ ዜጋ ህልውናውን ማረጋገጥ አለበት። የራሱን መብት ማስከበር ሲፈልግ የሌላውን መብት ማክበር ግዴታውን ደግሞ መወጣት እንዳለበትም ሰነዱ ያስቀምጣል። አዎ እንግዲህ እንግዲህ በታሪካዊ ጠላቶች እንዲሁም ደግሞ የጠላቶች ተባባሪ እንዲሁም መሳቁ ደግሞ ነገሮችን የሚያካፍሉና በአጠቃላይ የታሪካዊ ጠላቶቻችንን ግብ ለማሳካት የሚጥሩ ተብሎ የተቀመጡም በዝርዝር የተቀመጣለ በዚህ መግለጫ። ከዚህ መግለጫ ውስጥ እንግዲህ ህዝብን ከህዝብ የሚያጋጩ ቡድኖችንና ግለሰቦችን የሚነካም አለ። ሐሰተኛ መረጃዎችን በማሰራጨት ህዝብና ሀገርን ሰላም የሚነሱ ግል አካላትና ግለሰቦች በህገወጥ መንገድም ታጥቀው የህዝብን ሰላም የሚነሱ እነዚህን የተቀመጡ ነገሮች አሉ። እንግዲህ ከዚህ ውጪ ለታሪካዊ ጠላቶቻችን በተላላኪነት የሚያገለግሉ ቡድኖች ተብሎም የተፈረጁና የተቀመጡ አሉ። ከነዚህ ውስጥ አንደኛ በመሬት ወረራ ነው። መሬት ወረራ የሚወሩ እንዲህ በየቦታው በተለይ ደግሞ በአዲስ አበባና አዲስ አበባ ዙሪያ ላይ በጣም የመሬት ወረራዎች ያሉበት፣ ምክንያቱም አዲስ አበባ ማዕከላዊ ስለሆነች ለሁሉም አንደኛ የሁሉም መቀመጫ የብሔር ብሔረሰቦች መቀመጫ እንዲሁም ደግሞ የአፍሪካ ህብረት ዋና ከተማም ስለሆነች የመሬት ወረራ ሂደትና እንዲሁም ከመሬት ጋር ተያይዞ ያለው ሂደቶች ህብረተሰቡም እያማረረ የሚያነሳው ነገር አለ። እነዚህ ወረራዎችን የሚያካሂዱት እነዚህ ለታሪካዊ ጠላቶቻችን ተባባሪ የሆኑና ተላላኪዎች ናቸው ብሎ ይሄ ብሔራዊ ደህንነት ምክር ቤት ባወጣው መግለጫ አስቀምጧል። ከዚያ ውጪ በተለያዩ የስርቆት ድርጊቶች እና የማታለል ተግባራት የሚሰሩ ሰዎች በስርቆት በተለያዩ ስርቆቶች የሚከናወኑበት የማታለል ስራዎች የሚከናወኑበት፣ ከዚያ ውጪ ደግሞ የተለያዩ ከዶላር ጋር ተያይዞ የሚደረጉ ነገሮች አሉ። ዶላር ብላክ ማርኬት ላይ የጥቁር ገበያዎች አሉ። ከነዚህ ጋር የሚገናኙ ድርጊቶች እነዚህ በጣም የታየበትና ያው ብሔራዊ ደህንነቱም ያስቀመጣቸው ናቸውና እነዚህ ከታሪካዊ ጠላቶች በተላላኪነት የሚፈረጁ እንደሆነ በመግለጫው አካቷል። ከዚያ ውጪ ደግሞ የትራንስፖርትን ህዝብ እንቅስቃሴዎችንም የሚያደናቅፉ የሚያውቁ እንዲሁም ጤናማ የሆነ የትራንስፖርት አገልግሎት እንዳይኖር በስፋት የሚንቀሳቀሱ አካላት አሉ። በዛ ላይ በታሪፍ እየጨመሩ የተለያዩ ድርጊቶችን እየፈጸሙ እንዲሁም ደግሞ መኪና እንዳይኖር እያደረጉ ጤናማ ያልሆነ የትራንስፖርት መንገዶች እንዳይኖር ብዛት ብዙ ቦታ ይታያል። በተለይ ከአዲስ አበባ ሲነሳ እና ወደ አጎራባች ሀገራት ወይ ደግሞ ክልሎችም ሲሄድ የመኪና እጥረት እንዲኖር የሚደረግበት ሁኔታ፣ ታሪፍ እንዲጨምር የሚደረግበት ሁኔታ፣ እንዲሁም ሆን ብሎ እዛ ውስጥ ሆኖ የሚሰሩ አሉ። በተለያዩ መናሪያ ውስጥ ሰው ሰራሽ እጥረቶች እንዲፈጠር የሚያደርጉ አሉ። እነዚህ በጣም እነዚህም የአንዱ የተፈረጁ ናቸው፣ ተላላኪዎች ተብሎ የተቀመጡ ናቸው። የልማትና ኢንቨስትመንት ተግባራትን የሚያደናቅፉም እንዲሁ ተቀምጧል። እንግዲህ በጥናትና በመረጃ በመለየት አስፈላጊው እርምጃ እንደሚወሰድባቸው በእንዲህ የተቀመጠበት አለ። ከዚያ ውጪ በተመሳሳይ የምግብና ምግብ ነክ ነገሮችን በመደበቅ በተለይ አሁን የሰው ሰራሽ የሆነ የዘይት እጥረት እንዲኖር ተደርጎ ነበር። ባለፈው ዘይቱ ኑሮ በጣም ወደ 1100 እንዲገባ የተደረገበት ሂደቶች ሁሉ ነበረ። በየጓዳ ጎርጓዳው ሽንት ቤት ውስጥ ሁላ ሳይቀር እየደበቁ ነጋዴዎች እንዲሚያደርጉ አስፈላጊ እርምጃ እንደሚወሰድባቸው በዚህ የብሔራዊ ደህንነት ምክር ቤት አስቀምጧል። እንግዲህ ይሄኛው ሲደረግ እነዚህ ድርጊቶችን እንግዲህ ለመቅረፍ እርምጃ እንደሚወሰድ ሲደረግባቸው እያንዳንዱ ህብረተሰብ ሊደግፍ እንዲገባና ህብረተሰቡ ሊያጋልጥ እንዲገባ፣ ያለ ህብረተሰቡ ደግሞ ይሄ ነገር ግን መምታት ስለማይችል ህብረተሰቡን ምሽግ ማድረግ እንደሌለባቸው፣ ህብረተሰቡ ተባብሮ እነዚህ ህዝቡ ውስጥ ተደብቆ ነው ይሄ ድርጊቶች የሚፈጸሙ፣ ህዝቡ ውስጥ ሆኖ ነው እንዲህ አይነት የተለያዩ የዋጋ ንረቱን ጨምረው እንዲሁም ደግሞ የተለያዩ የትራንስፖርቱም ሆነ የተለያዩ የመሬት ወረራም
አካባቢ ሰው የሚያቃቸዋል ማለት ነው። ለዚህ እነዚህ ማጋለጥ እንዳለበት እና የህብረተሰቡ መሸሸጊያ እንዳይሆን ህብረተሰቡ ውስጥ ገብቶ ተሸሽገው ይሄን ድርጊት እንዳያባብሱት እና ከዚህ በላይ ችግር እንዳይመጣ አሁን ህብረተሰቡ በአስቸኳይ ድጋፍ ማድረግና ለጸጥታ አካላትና እንዲሁም ደግሞ ለዚህ ለደህንነት ምክር ቤቱ አስፈላጊውን ድጋፍ ማድረግ እንዳለባቸው ያስቀመጠበት ሁኔታ አለ እና ይሄን ሲደረግ እንግዲህ እርምጃው መወሰዱ ስለማይቀር ያስቀመጣቸው ነገሮች አሉ። ወላጆች ልጆቻቸው መጠበቅ እንዳለባቸው ከበኋላ ይሄ ድርጊት ሲመጣ የወላጅን አባትና እናትም ልጃቸው ከዚህ ድርጊት ውስጥ ከችግር ከመጠበቅ እንዲሁም እንዲካጭማጭበርበር ከመታለል ነገሮች ተሳትፎ ካለ ከዚህ ውስጥ እጁን ማውጣት እንዳለበትና ልጆቻቸው መምከር እንዳለባቸው የሚያሳይ ነገር አለ። ሽማግሌዎችም ወጣቶችን መምከር እንዳለባቸው የሃይማኖት አባቶችም ምዕመኖችን በየቤተክርስቲያኑ ሰላምን መስበክ ሰላምን መንገርና ሀገሪቷን የታን ሁኔታም ማስጠበቅ እንዳለባቸው ፓርቲዎችም እንዲሁ አባሎቻቸው መጠበቅ እንዳለባቸው መሪዎች ወገኖቻቸውን በመምከር ሁሉም ኢትዮጵያዊ ከግጭትና ሽብር ራሱን አርቆ አስፈላጊው ለተበብር ማድረግ እንዳለበት የሚያሳይ ነገር ስላለ ይሄን ነገር የብሔራዊ ደህንነት ምክር ቤቱ እንግዲህ አስቀምጧል። እንግዲህ በአጠቃላይ ምንድነው ባለፉት በአመታት በለውጡ ጊዜ የተደረጉ ማንኛውም ብዙ ሂደቶች አሉ። በእነዚህ ሂደቶች ውስጥ በጣም ብዙ ችግሮች አጋጥመዋልና እነዚህን ችግሮችን መቅረፍ አስፈላጊ ነው ስለተገኘ ከዚህ በፊት አሁን ቀደም ብዬም እንዳነሳሁት ቀለል ተብሎ የሚወጡ መግለጫዎች ውጪ ይሄኛው ከበድ ያለ መግለጫ እንደሆነ የሚያሳየው ብዙ ነገሮች ስላሉት ነው። እና ያንዳንዱ እርምጃ መውሰድና ማስተካከል እንዳለበት ምክንያቱም ለውጡ ራሱ ምን ያህል እንደመጣ ምን ያህል ተቀመጣው ምን ያህል እንደሆነ ምንም የታየበት ነገር የለም። እንዳይታይ ጋርደውታል እነዚህ ችግሮች ማለት ነው። በተለያዩ በየአቅጣጫው የሚወጡ ችግሮች የተገኘውን ለውጥ ያለውን የዲሞክራሲውን የነጻነቱን እንዲሁም ደግሞ በተለያዩ በልማቱም በማህበራዊ ትስስሩም የታዩ ለውጦችን እየሸፈኑ መጥቷል ማለት ነው። ምክንያቱም ከለውጡ ይልቅ እነዚህ ችግሮች እየጎሉ የመጡበት ሁኔታ አለ። ምክንያቱም በተለያየ መረጃዎች በተለያየ በሚዲያ ሂደቶች ውስጥ እነዚህን የችግሮቹ ነገር እየተጋነኑ የብረሰውን ጭንቅላት ራሱ በጣም ያሰረ የመጣበት ሁኔታ አለና ለውጡ እንዳይታይ አድርጎ ችግሩ ብቻ እየገነነ የመጣበት ሂደት ስለሆነ እነዚህን ነገሮች ካሁን መቅረፍ እንዳለበትና እነዚህ የችግር የተባሉትና የተገለጹት ነገሮች ተቀርፈው የለውጡን ሂደቶችና የለውጡን መሰረቶች ማየት አስፈላጊ እንደሆነ ነው ያስቀመጠውና የብሔራዊ ደህንነት ምክር ቤት የሰጠው መግለጫም ከዚህ አንጻር እንደሆነ የሚያሳይ ነገር አለ። አዎ በስፋት ያነሳቸው ነጥቦች አሁን በተለይ ከመሬት ወረራ ጋር ከስርቆት ከዋጋ ንረት የትራንስፖርት ላይ የሚፈጠሩ ነገሮች በሙሉ ጠቅለል አድርገህ ስታያቸው ህብረተሰቡን የሚያማርሩ ህብረተሰቡ በመንግስት ላይ እምነቱ እንዲጎድልና እንዲላላ ህብረተሰቡ መንግስት ከደህንነት ጋር የሚነሱ ስጋቶች ለምሳሌ መንግስት እየጠበቀኝ አይደለም የሚል መንግስት ሰላምን እያስጠበቀልኝ አይደለም የሚል በመንግስት ላይ ከጸጥታ አንጻር ያለውን እምነት ለመሸርሸር የሚደረጉ ነገሮች እንደሆነ ይታወቃል። ከዚህ ከኑሮ ውድነት ጋር ያያያዙ የተለያዩ የመሬት ወረራ ለምሳሌ በአዲስ አበባ ዙሪያ ኦሮሚያ ልዩ ዞንም አካባቢ የሚታይ አዲስ አበባ ዙሪያ ላይ ለምሳሌ በርከት ያለ የመሬት ወረራ በማካሄድ የሆነ ብሔር እዛ አካባቢ ቦታውን እያስፋፋ እንደሆነ እንደዚህ አድርጎ ህብረተሰቡ እንዲገነዘብ ሀሰተኛ መረጃ ደግሞ በዛው ልክ የሚሰጡ ሰዎችን እንትን በማድረግ በከተማ ውስጥ የተለያዩ ሁከቶችና ብጥብጦች ለመፍጠር የሚደረግ ጥረት ነው። ይሄ ደግሞ መንግስት እና ህዝብ መሀል ግጭቶች ለመፍጠር ብጥብጦች ሲነሱ መንግስት የተለያዩ እርምጃዎችን እንዲወስድ በማስገደድ መንግስት ደግሞ እንደዚህ አይነት እርምጃዎችን ወሰደ፣ እንደዚህ አይነት ሰው ሞተ፣ እንደዚህ የሚሉ የተለያዩ መረጃዎችን ደግሞ በማህበራዊ ሚዲያ ጋር በነገር ላይ የተሳሰረ ነው። እዛሽ ጋር የሆነች ነገር እንትን ስትል ማህበራዊ ሚዲያ ላይ ደግሞ ተሰልፎ ያንን የሚያራግብ ራሱን የቻለ አካል አለ። ከዚህ አንጻር የተለያዩ ችግሮችን ለመፍጠር የሚደረጉ የተቀናጁ ስራዎች ናቸው። ከዋጋ ንረት ጋርም ተያይዞ ህብረተሰቡ ሁልጊዜ እንዲያማርር ለማድረግ የሚሰሩ ናቸው። ህገወጥ የሸቀጦች የማከማቸት የመደበቅ ህብረተሰቡ የሚፈልጓቸውን ነገሮች በመነጋገር ህብረተሰቡ እንዲያጣ በማድረግ ህብረተሰቡ እጅግ የተማረ ህብረተሰብ እንዲሆንና በመንግስት ላይ የተለያዩ ተቃውሞችን እንዲፈጥርና ዞሮ ዞሮ ሰላሙ የተናጋ እንዲሆን የማድረግ ነው። የትራንስፖርት እጥረት ላይም እንደዚሁ ነው። የትራንስፖርት ላይ ችግሮች ሲፈጠሩ ትምህርት ቤቶች በሰዓቱ አይከፈቱም። የመንግስት አገልግሎት ሰጪ ተቋማት በሰዓቱ ሰራተኞች ገብተው አገልግሎት ሊሰጡ አይችሉም። እዛ ቦታ ላይ ደግሞ ሄዶ አገልግሎት የሚጠይቅ ሰው አለ። ስለዚህ የመልካም አስተዳደር ችግሮች በማስመሰል ህብረተሰቡን ሙሉ በሙሉ በተለያዩ ቦታዎች ላይ በሚሄድባቸው አገልግሎቶች በሙሉ
አገልግሎቶችን በአግባቡ እንዳያገኝ በማድረግ መንግስትና ህዝብ መካከል አገልግሎት ሰጪና አገልግሎት ተቀባዩ መካከል መጎራበቶችና ችግሮች እንዲፈጠሩ ለማድረግ የሚሰሩ ናቸው። ሌላው ከህገወጥ ኮንትሮባንድ ጋርም ተያይዞ በጣም ኮንትሮባንዲስቶች እየበዙ ያሉበት ህጋዊ ነጋዴውን በህጋዊ መንገድ ግብር ከፍሎ የሚነግደውን ነጋዴ ለመጣል የሚደረጉ ጥረቶች፣ ይሄ ደግሞ በህጋዊ መንገድ ግብር የሚከፍለው የንግድ ማህበረሰብ አባል እየጠበበ ወደ ኮንትሮባንድ እንዲገባና ሀገሪቱ አጠቃላይ የምታገኘው ገቢ እንድታጣ ለማድረግ የሚያስችል የተለያዩ ሲጠቃደር ግን ህብረተሰቡና መንግስት መሃል መሻከር ለመፍጠር የሚደረጉ ናቸው። ይህንን መንግስት በከፍተኛ ሁኔታ እርምጃ እንደሚወስድ ማስጠንቀቂያም እየሰጠበት ነው። ሌላው ነዳጅና ሌሎች ምርቶችን ከሀገር ለማውጣትና ለማሸሽ እና አርቲፊሻል እጥረት በከተሞች ውስጥ በመፍጠር አጠቃላይ እንቅስቃሴዎችን ለማወክ የሚደረግ ጥረት ነው። ይህም እንግዲህ መንግስት ለዚህ እንደ እርምጃም የተመጣጠነ የታሪፍ ሁኔታ እንደሚያስተካክል እየገለጸ ያለበት አለ። በዚህ ላይ ይህንን የሚፈጥሩ አካላትን በሙሉ ተጠያቂ በማድረግና እርምጃዎችን ለመውሰድ መንግስት እየሰራ እንዳለ፣ ይህንን እርምጃ መውሰድ የሚያስችል የተደራጀ የጸጥታ አካል ደግሞ መኖሩን የገለጸበት ነው። ሌላው የተለያዩ ግጭቶችን እዚህ ሀገር ላይ ሲነሱ የነበሩ ግጭቶችን እናስታውሳለን። በተለይ ባለፉት ሁለት ዓመታት በበርካታ ቦታዎች ላይ በበርካታ መንገድ ግጭቶች ለመፍጠር ተሞክሯል። ከብሔር ጋር ተያይዞ የምናስታውሰው ነው አማራና ኦሮሚያ አካባቢ፣ ኦሮሚያና ቤኒሻንጉል፣ ቤኒሻንጉልና ጋምቤላ እንደዚህ አዋሳኝ አካባቢዎች ላይ ደቡብ ክልል ላይ ባሉ ዞኖች ውስጥ እንግዲህ ደቡብ ውስጥ ወደ 56 የሚሆኑ ብሔር ብሔረሰቦችና ህዝቦች እንዳሉ ይታወቃል። በጣም በርካታ ብሔር ብሔረሰቦች ያሉበት አካባቢ ነው። እነሱን ለማጋጨት በጣም ምቹ ሁኔታዎች አድርጎ በመውሰድ የብሔር ጥያቄዎችን የማንነት ጥያቄዎች ከዛ አካባቢ እንዲነሱ በማድረግ እነዛ ጥያቄዎች ደግሞ በህጋዊ መንገድ መስተናገድ ሲኖርባቸው በፍጥነት ካልተመለሱ እንደዚህ የሚሉ የተለያዩ ሰልፎችና ግጭቶች እንዲፈጠሩ በማድረግ የነዚህ የታሪካዊ ጠላት ሀሳብ አራማጆች ወይም ተሸካሚዎች ተብለው የተፈረጁት አካላት ይህንን በማጧጧፍ ደግሞ የተለያዩ ግጭቶች እንዲነሱ ሲደረግ የነበረበት አለ። ከሃይማኖት ጋር ተያይዞ የሃይማኖት ግጭት ለማስነሳት በርካታ ጥረቶች ተደርገው ነበር። ነገር ግን በኢትዮጵያ ውስጥ የሃይማኖቶች በጋራ የመኖር በጋራ አብሮ የመኖር እሴት ጠንካራ ስለሆነና የሃይማኖት አባቶችም በፍጥነት መመኖቻቸውን በማስተማርና መንግስትም የተለያዩ ጣልቃ እየገባ ወደ ሰላም እንዲመጡ የተለያዩ ስራዎችን ሰርቷል እንጂ ከፍተኛ ሃይማኖታዊ ግጭቶች ለመፍጠር እዚህ ሀገር ላይ እየተሞከረ ያለውን ነገር እናስታውሳለን። በቅርቡ እንኳን እዚህ አዲስ አበባ ከተማ ውስጥ በርካታ ከሃይማኖት ጋር የተያያዙ ግጭቶች ለመፍጠር ሙከራዎች ነበሩ። ከዛ ውጭ ከታሪክ ጋር ተያይዞ የተለያዩ ትርክቶችን በማምጣት የቀደሙ ታሪኮችን መልካም ነገሮች አሏቸው፣ የራሳቸው የሆነ ደግሞ ችግሮች አሉባቸው። ችግሮቹን እየተውን መልካም ነገሮችን እያጎለበት መሄድ ሲገባል፣ ነገር ግን ችግሮችን እየመዘዙ አንዱ ብሔር ያንዱ አንዱ ላይ እንደዚህ ፈጥሯል እንደዚህ አድርጓል የሚለው የተለያዩ ትርክቶችን እያመጡ በታሪክም እንድንጋጭ የተለያዩ ስራዎች ሲሰሩ ነበር። ይሄ ደግሞ በጣም የተደራጀ በተለይ አክቲቪስቶች ተብለው የአንዱ ብሔር ጠበቃ እየሆኑ በየብሔሩ ያሉ አክቲቪስቶች ይህንን የሚያጧጡፉበት ህብረተሰብን ማስተማርና ማነጽ አላማቸው መሆን ሲገባው፣ በተለይ እንደ ኢትዮጵያ ባለ በልቶ ገና ያላደረ በማደግ ላይ የሚፍጨረጨር የዕለት ምግቡን በዕለቱ ሰርቶ የሚበላ የህብረተሰብ ክፍል በበዛበት ከተማ ችግር ተፈጥሮ ከተማ ቢዘጋ የሚበላው ምግብ የሚያጣ በጣም ብዙ የህብረተሰብ ክፍል ያለበት ከተማ ነው አዲስ አበባን ብትወስድ። አዲስ አበባ ላይ ዛሬ ወጥቶ ለምሳሌ አንድ ታክሲ ላይ በረዳትነት የሚያገለግል አንድ ወጣት ዛሬ ወጥቶ አገር ሰላም ሆኖ ታክሲ ላይ ረዳት ሆኖ ካልሰራ ምሳና እራቱ መብላት የማይችል ወጣት ያለበት፣ ሰላም ሆኖ ወጥተው ካልሰሩ ለልጆቻቸው ምግብ ዳቦ ማምጣት የማይችሉ በርካታ ቤተሰቦች ያሉበት ከተማ ላይ እንዴት እናግዝ፣ ይህንን እንዴት መስራት አለብን ብሎ መተቸት ያለበትን በአግባቡ እየተቸ ማመላከት ያለበትን የመፍትሄ ሀሳብ እያመላከተ መጠቆም ያለበትን ነገር በአግባቡ የሚጠቁም በሀቅ ላይ የተመሰረተ አክቲቪዝም ነው ለኢትዮጵያ የሚያስፈልጋት እንጂ ነገሮችን እያጦዙ ወደ ግጭት የሚያስገቡ በርካታ አክቲቪስቶች የተፈለፈሉበት መሆኑ አሁን አጠቃላይ ከፍተኛ አደጋ የሆነበት ሁኔታ እንዳለ ታያለና አክቲቪስቶችም ከዚህ ረገድ በጣም መጠንቀቅና መራመድ ያለባቸው ማለት እንደ አንድ አገር ዜጋ አገር ስትፈርስ አገርን ለማፍረስ ከሚንቀሳቀስ አካል ጋር የምትሰራ ከሆነ ኢትዮጵያዊ ወይም የኢትዮጵያ ዜጋ ነኝ ብሎ ማውራት ራሱ የሚቻል አይመስለኝም። ከዚህ አንጻር በመግለጫው ላይ በጣም የተለያዩ ማባበሎች እስካሁን ድረስ የተለያዩ ወደ ሰላም እንዲመጣ ሁሉም የተለያዩ ስራዎች መሰራታቸውን ያነሳል። ነገር ግን እስካሁን የተሰሩ ስራዎች በአግባቡ ውጤት ያመጡ ቢሆንም አሁንም ደግሞ በእርምጃ በህብረተሰብና በመንግስት ትብብር በህብረተሰብና በጸጥታ ኃይሉ ትብብር መመለስ ያለባቸው ደግሞ
ጥያቄዎች እንዳሉ መመለስ ያለባቸው የማስተካከያ ምርጫዎች እንዳሉ ይሄ ሪፖርት ይሄ መግለጫ ያነሳል። እንግዲህ ዋናው አንተ ካነሳው አንሳር ሌሎቹ ደግሞ ትልቁና በአገሪቱ ውስጥ ያለው በዚሁም በብሔራዊ ደህንነት ምክር ቤቱ የሰጠው መግለጫ ላይ የተነሳው አንኳር ነጥቦች ውስጥ አንዱ ነው። እሱም ታጥቀው የህዝብን ሰላም የሚነሱ የሚለው ነገር የተሰመረበት ነገር ነው። ምክንያቱም በተለያዩ ቦታ ኢመደበኛ ያልሆነ ከመንግስት አሰራር ውጪ ታጥቀው መሳሪያ ጦር መሳሪያ ይዘው የህብረተሰቡን ሰላም የሚበረብሹ የሚበጠብጡ ህብረተሰቡ በሰላም ወጥቶ እንዳይገባ የሚያደርጉ ከዚህ ፊትም በተለያዩ አቤት ጉዳዮቻችን ያነሳናቸው ሀሳቦች ነበሩ፣ ነካክተናቸው ነበር አብዛኛው ጊዜ ላይ ያሉትን። ነገር ግን ይሄኛው አሁንኛውንም በአንስተነዋል እና የታጠቁ ህዝብን የሚረብሹ ህብረተሰቡን ሰላም የሚነሱ በተለያየ ቦታ በተለይ በድንበር አካባቢ ላይ ሆን ብለው የጸጥታ አካላቶችን እየገደሉ እንዲሁም ደግሞ እርስ በርስም እየተጋጩ ሆን ብለው ህብረተሰቡን የሚያሸብሩና ህብረተሰቡ በሰላም ገብቶ እንዳይወጣ የሚያደርጉ አካላቶች አሉ። ኢመደበኛ የሆኑ አደረጃጀቶች አሉ፣ በብዛት አሉ። እንዲሁም ደግሞ አሸባሪ ተብሎ የተፈረጀው ሙሻኒ ማለ፣ እንዲሁም ደግሞ በአማራ ክልል ፋኖ የሚባለው የተደራጀ አካልም አለ። እነዚህ ኢመደበኛ ያሉ የታጠቁ አካላት ናቸው። አሁን ብለው እርስ በርሳቸውም የተጋጩ ያሉበት ሁኔታዎች ይታያልና፣ ምክንያቱም ለህብረተሰቡ ሲባል እንደነዚህ ድርጊቶች መቀረፍ እንዳለባቸው እነዚህ የታጠቁ አካላት ተጥቃቸውን ፈተው በሰላማዊ መንገድ መታገል ያለበት በሐሳብ ነው መታገል። ሀገሪቷን ማሻገር ከሆነ ለሀገሪቷ የሚታገሉ ከሆነ ይሄ ነው የሚደረገው። ምክንያቱም አንዳንዶቹ እንደሚያደርጉት ቀን ቀን ስለ ኢትዮጵያዊነት ያቀነቀኑ ማታ ማታ ጦር ሜዳ ወይ ጦር ታጥቀው የሚዋጉ ከሆነ ይሄ ነገር ለሀገሪቷ ምንም አይበጅም እና እነዚህ እንዲህ አይነት ድርጊቶች መቀረፍ እንዳለባቸው ምክንያቱም እዚህ ውስጥ አስቀምጧል። የብሔራዊ ደህንነት ምክር ቤትም ይሄን ያስቀመጠው ነገር አለ። አንዳንድ ቀን ቀን ላይ ስለ ኢትዮጵያዊነት ነው የሚያቀነቀኑት በደስታ ምናምን ለኢትዮጵያ የቆሙ ነው የሚመስለው። ለኢትዮጵያን ለማሻገር ኢትዮጵያን በቃ ወደ ትል ማማ ብልጽግና ማማ ለማድረስ የሚጥሩ የሚታገሉ እንዲሁም ደግሞ ባለው የመንግስት መዋቅር ውስጥም ራሳቸውን ሰጥተው እየሰሩ አስመስለው የሚያወሩ አካላቶች አሉ። ነገር ግን ማታ ማታ ደግሞ ከሌላ አካል ጋር ተደራጅተው ከሌላ አካል ጋር ቆመው እቺን ሀገር ለማፍረስ እና የነዚህ የታሪካዊ ጠላቶች ተባባሪ ተላላኪ ሆነው የሚሰሩ አብዛኛዎቹ አሉና በነዚህ ላይም አስፈላጊ እርምጃ እንደሚወሰድ የጸጥታው እንግዲህ ምክር ቤት አስቀምጧል። የብሔራዊ ደህንነት ምክር ቤት እና እነዚያውን የታጠቁ አካላት ባለው ነባራዊ ሁኔታ በአሁን ባለው ሂደት ውስጥ የትጥቃቸው ሁኔታም ትጥቃቸውን መፍታት እንዳለባቸው አስፈላጊ ሆኖ ነው የሚገኘው ይህ ነገር። ምክንያቱም በአንድ ሀገር ውስጥ ሁለት የታጠቀ ኃይል መኖር አይችልም። ምክንያቱም መንግስት ታጥቆ የሀገሪቷን ልዕልና የሚያስከብር ከሆነ ለመንግስት ነው ኃላፊነት መስጠት። ምክንያቱም መንግስትን አምኖ መንግስት በምርጫ በካርድ የተመረጠ አካል ስለሆነ አሁን ሀገሪቷን እየመራለ የብልጽግና ፓርቲ ስለሆነ ብልጽግና ፓርቲ የአደራጀው የመንግስት እና የአካሄድ ሂደቱም የጸጥታ አካላቶቹም ማንኛውም ለሀገር ህልውና ስለሆነ መቆም ያለባቸው ለዚህ ቀጥታውን ብልጽግና ብቻ ነው ወይ ደግሞ የአገር መከላከያ ሰራዊት አንድ የታጠቀ አካል ሀገሪቷን ለመጠበቅ የተደራጀ የታጠቀ አካል ስላለ ሌላ ሁለተኛ ወይ ሶስተኛ የታጠቀ አካል አያስፈልግም። ምክንያቱም ዞሮ ዞሮ ሀገሪቷን ለመረበሽና በግጭት ህብረተሰቡን ማናወጥ ነው የሚሆነው። ምክንያቱም ከሌሎች ሀገሮችን መማር እንችላለን ማለት ነው እና ይሄ ነገር በዚህ በጸጥታው ብሔራዊ ደህንነት ምክር ቤት የወጣ መግለጫ ስለሆነ በእነዚህም በአግባቡ አስፈላጊውን መንግስት የሚያስተላልፈውን አስፈላጊውን መልእክት ተቀብለው በመሄድ እንዳለባቸው የሚያሳይ ነገር አለና ለዚህ ጉዳይ ሲባል እንግዲህ ይሄም የብሔራዊ ደህንነት ምክር ቤቱም ያወጣው መግለጫ ተመርክዘን ይሄን ያነሳነው ለማለት እንችላለን። እና በአጠቃላይ ምንድነው ባለፉት አመታት ሲሰሩ የነበሩ ስራዎች ጥላሸት ለመቀባት የሚሄዱ አካላት ስላሉ እነዚህ ከድርጊታቸው እንዲቆጠቡና በእነሱ ላይ ደግሞ አስፈላጊው ህግን መሰረት ያደረገና በጥናት ተመርክዞ አስፈላጊውን እርምጃ ለመውሰድ እንደተዘጋጀ የብሔራዊ ደህንነት ምክር ቤት ጠንከር ያለ መግለጫ እንዳወጣ የሚያሳይ ነገር ነው እዚህ ያለው ማለት ነው። አዎ፣ በተለይ አሁን እንዳንድ ዜጋ እንዳንድ የዚች ሀገር ጉዳይ ይመለከተኛል እንደሚል ዜጋ ሁለት አማራጮች ናቸው እንግዲህ ያሉት። አንደኛው በሰላማዊ መንገድ ተንቀሳቅሰ ሀገርን ማሻገር መደገፍ ካለው ኃይል ጋር በጋራ ሆነ መስራት ነው። ሌላው ልትቃወም ትችላለህ፣
ያለው የፖለቲካ አካሄድ ላይ መጪ ይችላል። ነገር ግን ደግሞ አንተ የራስን ሐሳብ ሸጠ አንተ የመምራት ወይም በመትፈልገው መንገድ ቻናገር የሞሰድ እድል እስክታገኝ ድረስ ሐሳብን በሰላማዊ መንገድ ያስረዳ በመታገኛቸው መድረኮች ሁሉ ሐሳብን እየሸጥ ተከታዮችን እያፈራ ይሄ የፖለቲካ እንቅስቃሴ ነው የሚሆነው። ከዚህ ከሁለቱ ውጪ ከሆነ ግን አገር የማፍረስና የጦርነት ጉዳይ ነው የሚሆነው ማለት ነው። ስለዚህ አገር የሚያፈርስ አካል ደግሞ ኢትዮጵያ ጉዳይ መለከተኛል ኢትዮጵያ ነኝ ብሎ መናገር ምን ይችላል መስለኝ። ምክንያቱም ስለ ኢትዮጵያ ለማውራት መጀመሪያ ኢትዮጵያ መኖር አለባት። ስለ ኢትዮጵያ ለመነጋገር ኢትዮጵያ አገር ማለት እኮ ሰው ነው። መጀመሪያ ዜጎች መኖር አለባቸው ማለት ነው። ንጹሃን ዜጎችን እየገደልክ ንጹሃን ዜጎች እንዲጠፉ እያደረክ ዜጎች እንዲፈናቀሉ እንዲሞቱ እንዲሰቃዩ እያደረክ ለየትኛው ኢትዮጵያዊ ነው የምትታገለውና የምትሰራው? ስለዚህ መጀመሪያ መሰረታዊ በሆነው ነገር ላይ ራሱ መግባባት የሚያስፈልግ ይመስለኛል። ማንኛውም አካል ስለ ኢትዮጵያ ይመለከተኛል ያገባኛል የሚል አካል ኢትዮጵያውያን መጀመሪያ በሰላም መኖራቸው ማረጋገጥ አለበት። ምክንያቱም ስለ ኢትዮጵያውያን ያገባኛል እያለ ያለው ስለ ኢትዮጵያ ያገባኛል ስለ ደግሞ ኢትዮጵያ ዳር ድንበሯ ተከብሮ ኢትዮጵያ መሳቂያ መሳረቂያ ሳትሆን ኢትዮጵያ ተከብራ በአጠቃላይ ግዛቷ አንድነቷ ተረጋግጦ መኖሯን ማረጋገጥ አለበት። ስለ ኢትዮጵያ ለምትታገል ከሆነ ኢትዮጵያ ከሌለሽ ለማን ትታገላለህ? ኢትዮጵያ እየፈረሰች ለማን ትታገላለህ? ሶ አሁን ያለው መንገድ ለምሳሌ የተለያዩ የሰላም አማራጮች አሉ። የተለያዩ ብሔራዊ ምክክር ኮሚቴ ኮሚሽን ተቋቁሞ በማያግባቡን ጉዳዮች ላይ እንመካከር እየተባለ ነው። እዚች ሀገር ላይ ለረጅም ዓመታት አሸባሪ ተብለው ተፈረጀው ከሀገር ማይገቡ ማይንቀሳቀሱ የነበሩ ኢትዮጵያውያን ሀገራቸው ውስጥ ገብተው እየተንቀሳቀሱ ያሉ ግለሰቦችም ፖለቲካ ፓርቲዎችም ያሉበት ነው። ሶ ይህንን መልካም እድል መጠቀም ከአንድ ዜጋ ይጠበቃል። ኢትዮጵያን ወደፊት ለማሻገር ኢትዮጵያን ከዚህ በላይ ለማበልጸግ ኢትዮጵያን አሁን ካለችበት ችግርና ድህነት አላቀቃለሁ የሚል ዜጋ እነዚህን እድሎች መጠቀም አለበት የሚል እምነት አለኝ። እና እነዚህን እድሎች ስጠቀም ደግሞ አንድ ያለውን ስርዓትና መንግስት ደግፈ የምትሰራቸው ስራዎች ይኖሩ ይችላሉ። አይ እኔ ከዚህ የተሻለ ሀሳብ አለኝ ኢትዮጵያን ለምሳሌ ከዚህ በተሻለ ባጠረ ጊዜ ለማበልጸግ ኢትዮጵያን ዜጎችን ከዚህ በተሻለ ደህንነታቸውን ለማረጋገጥ ኑሯቸውን ለማሻሻል እሰራለሁ ካልክ ደግሞ የምትሰራው በሀሳብ ነው። ሀሳብህን ጠረጴዛ ላይ ታስቀምጣለህ፣ ትሸጣለህ። የሚገዛው ማን ነው? ዜጋው ነው። የግዢው ሰዓት ደግሞ ምርጫ ነው። ሰው ምርጫ እስኪደርስ ድረስ የራስን ሀሳቦች አባላትን እያሰለጠንክ የተለያዩ ስራዎችን ፖለቲካ ላይ እየሰራ በምርጫ ተወዳድረህ ሀገር መምራት ነው። ሁለቱም አማራጭ አይሆንኝም ካልክ አንተ ኢትዮጵያ አይደለም ማለት ነው። ምክንያቱም ለሰላም ውይይት የተከፈቱ በሮች እያሉ አይ ጦርነት ነው ካልክ በሰላም ሀሳብን መግለጽ ትችላለህ እየተባልክ እና የተለያዩ የሰላም ሀሳቦች ተቀምጠውልህ አይ እኔ ሀሳቤን መግለጽ የምችለው በግጭት ነው ዜጎችን በማፈናቀል ነው ካልክ የሚቀበልህ ዜጋም አታገኝም ኢትዮጵያዊም አታገኝም። የዜጎቹን ሰላም ለማረጋገጥ ደግሞ ተመርጦ ቁጭ ያለ መንግስት አለ። ዜጋው በምርጫ ወጥቶ እኩለ ሌሊት ድረስ ቆይቶ የምርጫ ካርዱን የሰጠው አሁን ከመኖረው ኑሮ የተሻለ ያሻሽለኛል፣ የልጆቼን የቤተሰቤን የራሴን ሰላም ያስጠብቅልኛል፣ በሰላም ወጥቼ መንቀሳቀስ እንድችል ሁኔታዎችን ያመቻችልኛል፣ እንዳልፈናቀል በሰላም እንደወጣ እንድገባ ያደርግልኛል ብሎ የነገርከውን ነገር አምኖ እድል ሰጥቶ መርጧል ማለት ነው። ሶ ያ የተመረጠን አካል ማክበርም ያስፈልጋል። ነገ መመረጥ የሚፈልግ ነገ ሀገር መምራት የሚፈልግ አካል አሁን የተመረጠን አካል እኮ ማክበር አለበት። እሱ ሳያከብር እንደገና መጥቶ ለመከበር የተለያዩ ስራዎች መስራት የለበትም። ይሄ ዋነኛ ነገሩ ነው። እኔ ማንኛውም ኢትዮጵያዊ ሀዘን፣ ሞት፣ ስቃይ፣ መፈናቀል፣ ረሃብ፣ ድህነት ያየ ያንከሸገሸው ኢትዮጵያዊ ነው ያለው። አሁን የተሻለ መኖር፣ የተሻለ መሻሻል፣ የተሻለ ሰላሙን ተጠብቆለት መንቀሳቀስ የሚፈልግ ኢትዮጵያዊ ነው ያለው። የትኛውም ከተማ ላይ እናቶች ልጆቻቸውን ቀብረዋል። እናቶች በተለያዩ ግጭቶች ልጆቻቸው መስዋዕት ሆኖባቸዋል። ስለዚህ አሁን ያሏቸውን ልጆች በሰላም ማኖር ነው የሚፈልጉ ኢትዮጵያውያን እናቶች። ከዚህ የተለየ ሀሳብ ያለው ኢትዮጵያዊ እናት የለም። ልጁ እንዲሞትበት የሚፈልግ የለም። እነዚህን ወጣቶች መያዣ አድርጎ ሆስቴጅ አድርጎ ደግሞ የራሱን ዓላማ ባጭር ለማስተናገድ የተለያዩ ገንዘቦችንና ሀሳቦችን እየረጨ የሚንቀሳቀስ አካል ልብ ብሎ ሊያስብ ይገባዋል። ወጣቱም እዚህ ላይ ትክክለኛው መረጃ የት ነው ያለው? ትክክለኛው ሀሳብ የት ነው ያለው? ምክንያታዊ የሆኑ ሀሳቦችን መጠየቅ ነው። የሚንቀሳቀሳቸው ነገሮች በሙሉ የሚያጓጉ ስጦታዎች፣ የሚያጓጉ ነገሮች፣ የሚያጓጉ ሀሳቦችን አንስቶ ሰዎችን ወደ ተሳሳተ መንገድ የሚወስዱ አካላት ሊኖሩ ስለሚችሉ ጠንቀቅ ብሎ ማየት፣ ማዳመጥ፣ መመርመር ያስፈልጋል።
አባቶች እናቶች በቤት ውስጥ ልጆቻቸው የት ነው የሚውሉት ልጆቻቸው ምን እንደሚያርጉት የሚለው መከታተል አለባቸው። የሃይማኖት አባቶች ቀደም መልእክቶቹ እዛ ላይ የተቀመጡት በመግለጫው ላይ ተቀመጡ ዝም ብሎ አይደለም። የሃይማኖት አባቶች በየቤተ እምነቱ ሲያስተምሩ ሲሰብኩ ስለ ሰላም መስበክ አለባቸው፣ ስለ አንድነት መስበክ አለባቸው፣ ስለ ኢትዮጵያዊነት መስበክ አለባቸው። ሃይማኖትን ለማካሄድም ሃይማኖትን ለመስበክም አገር ያስፈልጋል፣ ሰላም ያስፈልጋል። በሰላም ስለሆነ ነው ቁጭ ብለህ እምነትን የምታስፋፋው። ወንጌልህም ይሁን ሌላም አይነት አስተምሮት ካለ የምታስተምረው ሰላም ስላለ ይሄንን መገንዘብና እንትን ማድረግ ያስፈልጋል። ፖለቲካ ፓርቲዎች አባሎቻቸው እንደ ልብ እየሰበሰቡ የሚሰብኩትና የሚያስተምሩት ስለ ሪዮት ዓለሞቻቸው የሚናገሩት ቢያንስ ያለ መናገር የሚያስችል ሰላም ስላለ ነው። ስለዚህ ከዚህ አንጻር አገራዊ አንድነት በመፍጠር አገራዊ ሰላም በመፍጠር ረገድ ሁሉም ዜጋ ሚናውን መወጣት አለበት። እነዚህ ሁኔታዎች ሲሆኑ አገር ወደፊት ይሄዳል። የተሻለ ሰላም የተሻለ እድል ዜጎች አግኝተው በተሻለ ሁኔታ መንቀሳቀስ ይችላሉ። ይሄ ባልሆነበት አገር ለማፍረስ የሚንቀሳቀስ አርቲፊሻል እጥረት በመፍጠር በከተሞች ውስጥ የድሃ ኢትዮጵያውያንን ህይወት የሚያጎሳቁል አርቲፊሻል ግጭቶችን በመፍጠር ዜጎች ከቦታቸው ከኖሪያቸው ከቀያቸው እየተፈናቀሉ ለተለያዩ ስደቶች እንዲጋለጡ የሚያደርግ ይሄ ኢትዮጵያዊም አይደለም የሌሎች ሐሳብ ተሸካሚም ሳይሆን ከነሱ በላይም የኢትዮጵያ ታሪካዊ ጠላት ነው ይሄ ዜጋ ማለት ነው። ስለዚህ ከዚህ አንጻር እዚህ ላይ የተቀመጡ ሐሳቦች በጣም የሚያስጠነቅቁ፣ በጣም የሚያሳስቡ፣ በጣም ኃላፊነት የሚሰጡ መንግስትም እርምጃ ለመውሰድ የሚገደድባቸው ምክንያቶች ያስቀመጠበት ስለሆነ እንደ ዜጋ እነዚህን ሐሳቦች ወስዶ ወደ ራስ ወስዶ አካባቢ ላይ የሚፈጠሩ የተለያዩ ሁኔታዎች ሲኖሩ ለጸጥታ አካሉ መጠቆም፣ ጸጥታ አካሉ ጋር ተባብሮ የሰላሙ አንድ አካል መሆንና ቢያንስ አሁን የተጀመረው የሰላም እንቅስቃሴዎች ዳር እንዲደርሱ የማድረግ ሁኔታዎች ላይ መስራት የሚገባ ይመስለኛል። በጣም አሪፍ ነገር ነው። በተለይ አንዳንድ የተቀስቀሰው ውስጥ አንዱ የወጣቱ ጉዳይ በጣም ለማተኮር ፈልጌ ነው። ምክንያቱም አሁን በአጠቃላይ ብዙ ወጣት ነው ኢትዮጵያ ውስጥ ያለው። ኢትዮጵያ ስራ አጣው ብሎ ወይ እንዲሆንኩ ብሎ የፖለቲከኞች ጥቅም እነሱን ጥቅም ለማንተ ለማለት መስራት እንደሌለበትና ማገናዘብ እንዳለበት በተለይ ደግሞ በሶሻል ሚዲያ የሚለቀቁ ማንኛውም ኢንፎርሜሽኖችን ከየት መጣ እንዴት መጣ ይሄ ማን ይለቀቀው እንዴትስ መጣ ብሎ በጣም ማጤን እንዳለበትና መስራት እንዳለበት በዚህ ላይ በተለይ ደግሞ ወጣቱ ከእንደነዚህ ያለ ከወንጀለኛ እንዲሁም ደግሞ የፖለቲካ ፓርቲዎች መጠቀሚያ ከመሆን እንዲሁም ሆም ተብሎ ደግሞ ለሚደረጉ ድርጊቶች የተለያዩ ድርጊቶች አሉ። እነዚህ ሰዎች ደግሞ እነዚህ ታሪካዊ ጠላቶች የሆኑትም እነዚህ ተላላኪ የሚያደርጓቸውም ወጣቱን ነው። ምክንያቱም ታሪካዊ ጠላቶቻችን ወጣቱን ስለሚጠቀሙ በተለይ ወጣቶች እነዚህ ላይ ትኩረት ተቶ መስራት እንዳለበት ራሱን በራሱ ማየት እንዳለበት ሁለት ሶስት ደጋግሞ ማንኛውንም የሚቀበለው ነገር ምን ሊያመጣ ይችላል የሚለውን ነገር በአግባቡ ማጤን እንዳለበትና አስፈላጊውን የራሱን እርምጃ መውሰድ አለበት ብዬ አስባለሁ። ምክንያቱም ይሄ ነገር ለሀገሪቷም ለልውናዋ ራሱ ወጣቱ ቀጣይ ሀገሪቷን የሚያስቀጥለው ወጣቱ ስለሆነ እኔም ከዚህ ሀገሪቷን ከማሻገር ውስጥ እጅ ያለበት ብሎ ማምኑ ይሻላል። ምክንያቱም ሀገሪቷ ስትፈርስ እጁን ከሚያስገባ ሀገሪቷ ስትለወጥ እጁን እያስገባ እየደገፈ እየሰራ እየተለወጠ ብሄር መልካም ይሆናል ብዬ ነው ማሰቦና በተለይ የወጣቱ ላይ የተደረገውና የሚተላለፈው ነገር አሁን አንተም ቀደም ብላንስታል ወላጆችም የእምነት አባቶችም እንዲሁም ደግሞ እናቶችም ሁሉም ወጣት ልጆቻቸውን መያዝ እንዳለባቸውና እንዲህ ከእንደና ድርጊቶች ውስጥ እንዳይሳተፍና እጁን እንዳያስገባ ማድረግ በጣም አስፈላጊ እንደሆነ የሚያሳይ ነገር አለ። ምክንያቱም ወጣቱ ነው በተለያየ ቦታ ስሜታዊ የሆነ በትንሽ ነገር በተለይ ደግሞ እነዚህ የታሪካዊ ጠላቶቻችን እርስ በርስ ሊያጋጩን ሲፈልጉ የተለያዩ ምክንያቶችን ነው የሚፈጥሩት። በተለይ እያየነው ነበር አንተም ቀንም ብለህ አንስቷል የሴንሲቲቭ በሆኑ ነገሮች አንደኛ በሃይማኖት በኩል ሊነካኩን ይችላሉ፣ ሁለተኛ በብሔር በኩል ሊነካኩ ይችላሉ እና የሃይማኖትና የብሔር ጉዳይ ደግሞ በእያንዳንዱ ሰው ሴንሲቲቭ የሆነ እንትን አለውና ምክንያታዊ ነገር አለውና እሱን በእነሱ ስለሚመጡብን ወጣቱ በደንብ ማገናዘብ እንዳለበት የሚያጤን ማጤን እንዳለበትና እንዲህ አይነት ድርጊቶች ወይ ደግሞ እንዲህ የሚነካኩ ሰዎችን ራሱ እሱን ለመጠቀም የሚመጡትን ሌላ ከመንግስት ውጪ የሆኑ አካላት ራሱ ማጋለጥ እንዳለበት በዚሁ በጣም አስፈላጊ እንደሆነ መልእክት ለማስተላለፍ ነውና ብሔራዊ የደህንነት ምክር ቤት የሰጠውን መግለጫ መነሻ አድርገን በአገራዊ የደህንነትና የሰላም ጉዳዮች ላይ ውይይት ያደረግንበት አበይት ጉዳያችን በዚህ ተጠናቋል። ከአበይት ጉዳዮቹ ጋር እኔ ተስፋ አባተና አለማየሁ ኃይለማርያም አብረናችሁ ነበርን። መልካም ቆይታ።